ሰላም ሰላም ሰላም፣ እንዴት ናችሁ ውድ ጓደኞቼ? ደህና ናችሁ ወይ? እኔ እጅግ በጣም ሰላም ነኝ፣ እጅግ በጣም ሰላም ነኝ። እንግዲህ ኢትዮጵያ ውስጥ ከእለት እለት የምንሰማቸው ነገሮች እጅግ በጣም ዘግናኝ፣ አሳፋሪ የሆነ በሃይማኖት ሰበብ የሚሰሩ አንዳንድ ደባ በጣም የሚያስጠላ ነው። ለምሳሌ በቅርብ ራሱን የኢትዮጵያ ኦርቶዶክስ ከኦርቶዶክስ ሲኖዶስ በመገንጠል 25 ጳጳሳትን የሾመ አንድ የጳጳስ አባል እና አሁን በቅርብ የሚደረጉ አንዳንድ ነገሮች እጅግ በጣም አሳፋሪ የሆነ ነገር እየመጣ ነው። ስለዚህ ውድ ምዕመናን፣ ውድ ኦርቶዶክሳውያን፣ እነዚህ ነገሮችን እንዴት ነው በጋራ መፍታት የምንችለው? እንዴትስ በጋራ ተግባብተን ሀገራችንን ማስቀጠል እንችላለን የሚለውን ነገር መነጋገር አለብን፣ እውነት ለመናገር። ስለዚህ የታሰበው ዓላማና ኢላማ ምንድን ነው? ኢትዮጵያንም ማፍረስ ነው። ኢትዮጵያን ማፍረስ ኦርቶዶክስን ማፍረስ ነው። ኢትዮጵያን በማፍረስ ኦርቶዶክስን ማፍረስ፣ ኦርቶዶክስን በማፍረስ ኢትዮጵያን ማፍረስ የሚል አጀንዳ ይዘው እንግዲህ መንቀሳቀስ የጀመሩ አካላት አሉ። ይሄንን ደግሞ እግዚአብሔር ሀሳባቸው እንዳይሳካ ሁላችንም ኦርቶዶክሳውያን በአንድነት በመሆን ኦርቶዶክሳዊ አንድነታችንን በማጠናከር አንዲት ሲኖዶስ አንዲት እምነት በሚል ኦርቶዶክስ ሆኑ ማለት ነው። በኦርቶዶክሳውያን መከፋፈል የለበትም። እርስ በእርስ እየተናበበ የመጣበትን ተግዳሮት አደጋ ከዚህ መውጣት አለበት የሚል ነገር ነው ያለን። እባካችሁ በያለንበት ስለ ሀገራችን፣ ስለ ሃይማኖታችን፣ ስለ አንድነታችን፣ ስለ ፍቅራችን እንጸልይ። እኛ እጅግ ደሃ በሆነች ሀገር ውስጥ ነው የተፈጠር ነው። እጅግ በጣም በምታሳዝን በቀን አንዴ በልቶ ማደር ባቃተው ማህበረሰብ መሃል ነው። የሃይማኖት አባቶችስ እናንተ ምድራዊ ናችሁ ሰማያዊ ናችሁ? እኛን ስታስተምሩ አገራችን በሰማይ ነው ብላችሁ ነው የምታስተምሩት። እናንተ ግን ምንድን ነው የነካው? የሃይማኖት አባቶች ምንድን ነው የነካችሁ? ጉድ! ለምንድን ነው ለምድራዊ ቁስና ስልጣን መስገብገብ የፈለጋችሁት? በጣም አንዳንዴ እኮ ሲታሰብ ያስፈራል። ያለንበት ዘመን እጅግ በጣም አሳፋሪና አስፈሪ ነው። ለምንድን ነው ምድራውያን የሆን ነው? ለምንድን ነው ለስልጣን፣ ለገንዘብ፣ ለተለያዩ ነገሮች እንዲህ የራሳችንን ያዋረ ነው? እባካችሁ እባካችሁ እናንተ አራያ መሆን አለባችሁ። ይሄ የ21ኛው ክፍለ ዘመን የካፒታሊዝም አስተሳሰብ አይጠቅምም ለሀገራችንም ለእምነታችንም። እርስ በእርስ በእምነት መሻወጥ፣ ፖለቲካው ሲቀዘቅዝ በእምነት መጣላት፣ የውጭ ጠላት ይመጣል፣ በውስጥ አንድነት የለንም። ይሄ ነገር እንዴት ነው የሚሆነው? እባካችሁ እስኪ ረጋ ብላችሁ አስቡ። ሰው ይሄዳል፣ ይመጣል። ሁላችንም በዚች ምድር ላይ ዘላለማዊ ነዋሪ አይደለንም። ሁላችን እናልፋለን፣ ሀገር ይቀጥላል። ሁላችን እናልፋለን፣ ሃይማኖታችን ይቀጥላል። ጥሩ ስምን ለዓለም አቆይተን እንለፍ። ለስልጣን መሻማት መብላላት ምንም አይጠቅመንም። እስኪ መንገድ ላይ እንደ አንዳንድ ሃይማኖት አባት 17 እና 18 ሚሊዮን ብር መሬትና ቤት ከመግዛት ይልቅ ድሃን የወደቀን ሰብስበን እንደ ቢንያም መቄዶንያ እናብላ። እስኪ ከቢንያም ሕይወት እንማር። ጳጳስ ተብለ ሌብነት ውስጥ ገብተ በራስ ከወንድም ጋር ማታምንበትን ወንጌል እንዴት ታስተምረናለኝ? እንዴት እንቀበል? እባካችሁ እግዚአብሔር ልብ ይስጣችሁ። ከሄዳችሁበት መጥፎ ሰይጣናዊ አሰራር ተመለሱ። ያ ነው የሚጠቅመን። ለምንድን ነው እንዲህ ሊሆን ነው? ምን አይነት መንፈስ ነው የገባብን? በቅርብ የራሱም ያለ ፓትሪያሪክ እውቅና የራሱን ጳጳሶች ሽውሞ ራሱን ፓትሪያሪክ ያደረገ አቡነ ሳዊሮስ የሚባሉ ሰው የሰሩት ወንጀል እጅግ በጣም አሳፋሪ ነው። ምን ማለት ነው? ዛሬ ላይ ምን ማለት ነው? አሜሪካ ያሉ ያን የተሰዱ የሄዱት እኮ ተመልሰው አንድ ከተሆነ በኋላ አሁን መሰነጣጠቁ ለምን አስፈለገ? የስልጣን ፍለጋ ነው። ስለዚህ ከሄዳችሁበት መጥፎ አካሄድ እግዚአብሔር ይመልሳቸው። ከዚህ ታረሙ። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ።